በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ጤና ይስጥልኝ። ሰላም ነዎት? እሺ፣ እርሶን ማን እንበል? ከየት ነው? ሀጂ ኢሳ ሼክ ዑመር እባላለሁ። የኢትዮጵያ የሀገር ሽማግሌ መማክርት የቦርድ አባል ነኝ። እና ለኢትዮጵያ ወንድሞቻችን ለክርስትና እምነት ተከታዮች እንኳን በሰላም አደረሳችሁ ለማለት መልካም ምኞቴ ስለሆነ እና ሀገራችን የሰላም የእድገት የፍቅር የአንድነት ድሮ እንደነበረ ፈጣሪ እንዲመልስልን ከአምላክ እንመኛለን ብዬ የአክብሮት ምኞቴን ለወንድሞቼ ለሴትም ለወንድም ለክርስትና እምነት ተከታዮች እንኳን አደረሳችሁ ለማለት ስላለኝ ነው መልክቴ። ሀገራችን የፍቅርና የሰላም ጥንት እንደነበር ነው ፈጣሪ ወደዛ እንዲመልስልን ምኞታችን ነው። እንግዲህ ሁላችን መጸለይ አለብን ለዚች ሀገር እና ጥንት እንደነበረ ታሪካችንም እንደሚያስታውሰን ወደዛው ፈጣሪ እንዲመልሰን እና ትልቅ ትንሹም በአንድነታችን የአብሮ መኖርና ፍቻችን መልካም ዓመት እንዲያደርግልን ፈጣሪን እንለምናለን። እሺ አባታችን፣ በጣም አድርገን እናመሰግናለን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን ልጅ። እሺ። ሄሎ ሄሎ። ጤና ይስጥልኝ። ጤና ይስጥልን። ለልጅ ልጆቼ ለፋርሰን ለቂቲ በኢጊዲያ ላሉ ላሊያ ለሮብሰን እንዲሁም ለአቶ ወርቆ አባዊ ኪላ ልጆች እንደገና ለአቶ ወልደ ሰንበት ልጆች በሀገርም በውጭም ላሉ እንኳን ለብራ ለትንሳኤው በዓል አደረሳችሁ ትልልኛለን። ከንጉሴ ወርቁና ከገነት ወልደ ሰንበት። እሺ እሺ፣ አመሰግኖታለሁ። እሺ እሺ፣ ታንኪዩ ታንኪዩ፣ አመሰግናለሁ ጌታ። ሄሎ ሄሎ። ጤና ይስጥልኝ። ጤና ይስጥልን። ኢሳት የህዝብ ሚዲያ? አዎ ትክክል ነው፣ ኢሳት ነጻ የህዝብ ሚዲያ ነው። ኦኬ፣ እንኳን አደረሳችሁ መልእክት ማስተላለፍ ፈልጌ ነበር። እሺ ይቀጥሉ እስቲ። ለማለማን ነው? በጣም ጥሩ። ቅድሚያ ስሜ ሲሳይ ጫቅሎ እባላለሁ። ከሰቲት ሁመራ ነው የምደውለው። እሺ። በቅድሚያ መተማ ወረዳ ለሚገኙ ቤተሰቦች እና እንዲሁም ለሞላ ኢትዮጵያ ህዝብ እና ታች አርማጭ ወረዳ ማሰሮ ወረዳ ለሚገኙ ቤተሰቦች በሙሉ እንዲሁ ካለሁበት ቦታ ሰቲት ሁመራ ለሚኖሩ ህዝቦች በሙሉ እንኳን አደረሳችሁ መልእክት አስተላልፉልኝ። እሺ፣ እናመሰግኖታለን፣ እናደርሳለን። እሺ እንግዲህ ያው ለቤተሰቦቼ አዲስ አበባ ለሚኖሩ እንኳን አደረሳችሁ የሚል መልእክት ለማስተላለፍ ነበረ። እሺ እሺ። በመጀመሪያ ለእናንተ ለኢሳት ነጻ የህዝብ ሚዲያ ለሰራተኞች በሙሉ እንኳን በጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁ። እንኳን አብሮ አደረሰ። እሺ በመቀጠል ለቤተሰቦቼ እና አዲስ አበባ ለሚኖሩ ለወንድሞቼ እንኳን አደረሳችሁ ለማለት እፈልጋለሁ። በስም መጥቀስ ይፈልጋሉ ከፈለጉ ምናልባት? እሺ፣ ለእናቴ ለወይዘሮ ደመቁ ወልዴ እና አባቴ ለኢንስፔክተር ጌታቸው መጎስ እና ለወንድሞቼ ለእህቶቼ አዲስ አበባ ለሚኖሩ ለበኃይሉ ጌታቸው ለወንድሜ ከነቤተሰቡ እና ለወንድሜ ለፍጼ አዲስ አበባ ላለው እና በጣም ለምወደው ለምቀርበው ጓደኛ አዲስ አበባ ላለው ለአማረ መንግስቱ እና ለእናንተ ለኢሳት ሰራተኞችን በሙሉ ብያለሁ እንኳን ለጌታችንና ለመላእክት። ከየት ነው የደወሉልን? ደመነች ከአሶሳ። በጣም አድርገን እናመሰግናለን። መልካም በዓል ይሁንልዎት። እሺ፣ ግን አንዲት ቀድሞ የኢሳት ሰራ ለእሷም መግለጽ ይቻላል? ይቻላል። እሺ፣ መታሰቢያ ቀጸላ አሁን እንኳን ለንደን ያለችው የኢሳት ጋዜጠኞች በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በጣም ኢሳት ለእኔ አንደኛ ምርጫዬ ነው። ለሁሉም እንኳን አደረሳችሁ። በዓሉ የሰላም የመተሳሰብ የሰላም የፍቅር የአንድነት ይሁንልን እላለሁ። በተረፈ
በጣም አመሰግናለሁ እድሉን ስላገኘው። እሺ በጣም አርገን እናመሰግናለን ስለደወሉልን። መጋላ ዳማ በሽሉ ራንጀዳም ድሪዮ ተቂያፊ ፍሪያንቂ ያሁንዳም በጋያነ ፋዚጋትን ድንገየችን በርባዳ ቶሌ እታንቴሞ መጋይዛኒ አሰገደች ታዴ ተመስገን አዲስ ከኔ ወሮ ተመንታ ክርስቲያና በጋያነ ፋዚጋትን ድንገየችን በርባዳ ሁንዳኑ በገትን ድንገየችን በርባዴ አምራ አፍራታ ሰፈር ባላለ። እሺ ከደቡብ ምዕራብ ኢትዮጵያ ውስጥ ክልል ነው እንደውላጫ። ለበንቸኮ ዘመን ከሽዙን ጭወዳ ለመላ ለኢትዮጵያውያን ሀገር ውስጥ ላላቸው እና ሀገር ውጭ ላላቸው ለክርስትና እምነት ተከታዮች በሙሉ እንኳን አደረሳቸው መልክትን አስተላልፋለሁ። ማማ ታማ ሳትማ ዳደርጋሽ ዋና ሰው ሰላማን ያታዩስ ክርስቶስ ራሶቴሽን ሰው ሰላማን ቤረን መካ ኢትዮጵያ ደቡብ ምዕራብ ኢትዮጵያ ክልል ጎብኝ ስኩል ሽሻት ሽንካንዲ ብቻ ከዞን ሽንሽን ቻላይ ሽንካንዲ ሊቀሰፋ ነው። በቅድሚያ ለኢሳ ሰራተኞች ፕሮግራም አዘጋጅ እንኳን አደረሳችሁ በሉልኝ። እሺ በመከታተል ለውድናቴ ለወይዘሮ ባንቺ መለሰ ጎጃም ለምትገኙ ለውድ ወንድሜ ጋምቤላ ለሚገኙ በአይድኝ ታከለ እንኳን አደረሳችሁ በሉልኝ። ለመላ ኢትዮጵያ ክርስትና እምነት ተከታዮችም እንኳን አደረሳችሁ ሁሉ በሉልኝ። አመሰግናለሁ። እሺ በጣም አድርገን እናመሰግናለን። እንኳን አብሮ አደረሰን። መልካም በዓል። በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 የዓለም መድኃኒት የጌታ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር የአንድነት እንዲሆንልን እንመኛለን። ሳት ነጻ የህዝብ ሚዲያ እንኳን አደረሰን። እንኳን አደረሰን። ስሜ ስቁርታዴ ሳይባል። እሺ እሺ ተባርክ። ያና ሞራለም ድግኝ ድግናቴ ድግኝ ተሰወጀ። እንደናንተ ስራ ደረባ ለሃይማኖት ደስታ እንደንዲም ውድ የሞዱ ጋዜጠኛ ስለሆነ እሺ ካሁን ከጎኔ ላይ ሆኖ አይዟችሁ እያለ ይነበረታታል። እሺ እኔ ድረስ ልብያለሁ። ደባርቅ ላይ ለሚገኙት በስደት ላይ ተመልሰው ከሱዳን ጦርነት መጥተው በዚህ ላይ በየመስጊዱና በየቤተክርስቲያኑ ላሉት እንኳን አደረሳችሁ እያለሁ ስሜ መምህር ተገኝ እባባላለሁ። እሺ ከምዕራብ ሸዋ ከባኮ ከተማ ነው የምደውለው። ምንም ሳለሽ ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ ለማለት ፈልጋለሁ። ስሙ አምሰለቃ ያፍተው ዳህሮ እባላለሁ። ከየት ነው የሚደውሉልን? ከደቡብ ምዕራብ የሀገር መከላከያ ሰራዊት ከየቤተሰቦች አንዳንድ ጓደኞች አሉ የሀገር መከላከያ ሰራዊት ውስጥ። እኔ ደግሞ ሀገር መከላከያ ሰራዊት ነኝ በስንብት ለወጣ ለዙ ሀገር ግዳጅ ላይ ያለ ጓደኛ በመሆኑ ለሰላምታን ለማቀረብ ፈልገ። አዎ ባህሮል ዳምና ክባላለሁ ከባሌ ሮቤ። እሺ እንኳን አደረሳችሁ መልእክት ትላንት በተላለፈው መሰረት እንኳን አደረሳችሁ ለማለት ነው። እሺ በመጀመሪያ ለባለቤቴ ማዛ ስዩም እና ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ ለማለት ነው። እሺ ግራንዱር ሴሽን በገሽን እንግሊዝኛችን በርባዳ በገነ በገወጅን እንግኘኝ እረታን ሲውመተ ክርስቲያና ወንዳም ጉያ ጎብታ ካው ጎብታ ኢየሱስ ክርስቶስን በገሽን እንገይጨቹ ማቲኮ ሁሉ ማሉ በገሽን እንገይነ ነንጀዶ አናፋሩ ወልዳምላ ጉዲነ ባሌ መጋላ ሮቤራይ። ታገሰኒ አጣም ጅርቱ አከምልቱ ፈያላይዝን አንዳለጋ እረ ትልዚኒ ስሪዳ ስሪዳ ብራኑ እንዳለ ይችላል ጉድነ ሸዋ ብጣና ዳኖራ። እሺ አጣው ኮምፒውተር ሲኒንግ ካለሰ ገልገለ እስተንቱ ጀዳ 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 ኡመት
ገሰው መዳና ደንዶ መጋላ ሰጆጅራተን እንድማፊ ኡመታ ኢትዮጵያ ሲፊ አብራኮ እንዳለ ጀብለ ታዲ ሲፊ አረኮ ጌቴ ዲንጋ ሲፊ ፖለቲኮ ስለናት እንዳለ ሲፊ አረማናኮ አብሩታ ሳይ ሲፊ ጆልኮ ሁን ጆልኮ ንብረጅራ እንድማፊ ካና ዚ ኡመታ መንታ ክርስቲያን አሁን ፈኒ እንድማፉ ባደቲ ሂንደ ያና እሺ በእንታል ነው ተባላለው ከጉንድ ቆለላ ለሞተው ለዳባቂ ላቆም ታየውና ለወይዘሮ አጥሬ ምዳ እናቴ እንዲሁም ለወንድሞቼና ለሁሉም የክርስትና እምነት ተከታይ ቆለት የጋራ ድምጽ ማስተምጋል። ሰላም ጤና ይስጥልኝ። ጤና ይስጥልን። እንኳን አደረሰዎት። እንኳን አብራደረሰን። ሰላም ነው? ሰላም ነው። ኢሳት ነጻ ህዝብ ሚዲያ ነው። አዎ፣ እንኳን አደረሳችሁ። መልእክት ማስተላለፍ ነበር። እሺ፣ ይቀጥሉ። እሺ፣ ለአባቴ ለአንደነ ተጋም እንኳን አደረሰ። በቃ ለቤተሰቦችና ለመላ ኢትዮጵያ እንኳን አደረሳችሁ በልኝ ከጎንደር። እንኳን ስንማ ብያለሁ። እንኳን አደረሳችሁ። በሰላም እንኳን አደረሳችሁ። መቼም ሰላሙንም ደግሞ በአመት ባሉ ስበብ ሰላም ያርገው እና መቼም ይህን ለማስታወስ ብዬ ነው። ደግሞ ባሉ ሲወጣ እንደውላለን። መልካም አውደ ዓመት ይሁንልዎት። እሺ፣ እሺ። እንኳን አብሮ አደረሰን። ስሚ ሽበሺ ሲማ ነኝ ሰባከኛ አካባቢ ሻውል ደማ ተቀጥል። እንኳን ለዚህ ለባህል አድር እንኳን አብረን አደረሰን ልልፈልጌ ነው። እሺ፣ ለማን ለማን ነው የሚሉት ታዲያ? ለቤተሰቦቼ፣ ለጎረቤቶቼ፣ ለኢትዮጵያ ህዝብ በሙሉ አመሰግኖታለሁ። መልካም በዓል። በገጌ ሰኒ ጌቱ namne ga neri bagi se ye chuni barbadu namase dan tokko eshi tokko faati politiko gambiya lagiratu nimmi devet akiram tu bagi ti bagi ni walman wa yan dua kau bukta ki ye kristo ni ki barbada kadam motta dani ሮጣንኪያ ማጉዲዮ ገላኒ ተለጃ ሮ በቀላ አልማስ ተለጃ ወርሽንዱ መሳኒ ማጉዲዮ ገኝረንንዱ ማኒ ባጋጌታኒ ባጋወል ማንጌኝ አያን ኩናያነ አያነ ኩፋ አያነ ገመቺ ሲባተው ይቹኒ መርባኔ ዘረባረቲ ኡመተው ሩሞ አንተ ክርስቲያናስ ከኒ ኦርቶዶክስ ከሁሉም ጥቂት ባጋያና አድዋ ከጎዳ ገኘስ ክርስቶስ ትንገይ ነጋደንጂ ሰነያን ክነያን ቁፋ ያን ገመች ትኒ ባተው ናጅራን እርጋ በገጂ ሰንደባ ፈጩ መርባት። እንኳን አደረሰው። ሰላም ነዎት? እንኳን አብሮ አደረሰው። ሰላም ናችሁ? ከየመን አዲስ አበባ ለኦርቶዶክስ ወደ ቤተ ክርስቲያን አማኞች በሙሉ እንዲሁም ለእናንተ ለሳት ሚዲያ ውጭ ሀገር ላሉት ለእህቶቼ ለወንድሞቼ ጎንደር ደቡብ ጎንደር ላይ ቀን ካርታ ወረዳ ለሚገኙ እንዲሁም ጀሞ ወሰኔ ታደሰ ለምትባል ለሙላውም ተከታይ በሙሉ እንኳን አደረሳችሁ ለፋሲካ በዓል ለማለት ነው።
ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር የአንድነት እንዲሆንልን እንመኛለን። ታት ነጻ የህዝብ ሚዲያ በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 ይአለም